ባለፉት ዘመናት አካል ጉዳተኞች ብዙም ቦታ ሳይሰጣቸው በቤት ውስጥ ሆነው ቆይተዋል። አሁን ላይ መንግስት ባስቀመጠው ምቹ ሁኔታ አካል ጉዳተኞች ወደ አደባባይ በመውጣት ስለመብታቸው መናገር ጀምረዋል። የአርባ ምንጭ ከተማ ሰራተኛና ማህበራዊ ጉዳይ ጽፈት ቤት ኃላፊ ወይዘሮ መታሰቢያ ጌቱ እንደገለጹት አካል ጉዳተኞች በማህበራዊና ኢኮኖሚያዊ ጉዳዮች ዙሪያ ተሳታፊ እንዲሆኑ መደረጉ ወሳኝ መሆኑን ጠቁመው በተለይም ደግሞ በአካል ጉዳተኞች መድረክ ላይ የአርባ ምንጭ ደም ባንክ አገልግሎት ቅርንጫፍ በመገኘት ደም እንዲለግሱ ማድረጉ በራሱ አካል ጉዳተኞች ለሌላው ችግር መድረስ እንደሚችሉ ማሳያ ነው ብለዋል። አካል ጉዳተኞች ምንም ማድረግ እንደሚችሉ፣ ደም መለገስ እንደሚችሉ፣ ምንም ማድረግ እንደሚችሉ ማሳያ ነው እና ደም ባንኮችም ጥሪያችንን አክብራችሁ ስለመጣችሁ እጅግ አመሰግናለሁ። የጋሞ ዞን ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ ተወካይ ወይዘሮ አስቴር አሴዱ በበኩላቸው ለአካል ጉዳተኞች ሁላችንም ኃላፊነት መውሰድ ይጠበቅብናል ብለው ይህም ሲባል አካል ጉዳተኝነት ጠባቂነት እንዳልሆነና ሌሎችንም ሰርተው ማገዝና መደገፍ የሚችሉ ናቸው ነው ያሉት። እያንዳንዳችን አካል ጉዳተኞችም ሆንን ሌሎችም የተጋበዝን እንግዶች ይዘን የምንሄደው ነገር አካል ጉዳተኛ ማለት ሰርቶ የሚለወጥ ለሌሎችም መትረፍ የሚችል አካል ነው። ስለዚህ ሁልጊዜ ጠባቂነት አስተሳሰብ ከውስጣችን እየሰረዝን የምንሄድ ለሌሎችም የምንተርፍ መሆናችን በዚህ መድረክ ላይ ቃል ገብተን ነገም ደግሞ በተግባር ለማሳየት ቁርጠኝነትን ተላብሰን መሄድ አለብን ብዬ አስባለሁ። ወይዘሪት ሐዋርያት ሰይፉ መንግስታዊ ያልሆነ ድርጅት ፕሮጀክት ማናጀር ሲሆኑ ድርጅታቸው በዋናነት በአካል ጉዳተኞች አካታችነት ላይ ትኩረቱን በማድረግ በስድስት ዋና ዋና ተግባራት ላይ እየሰራ እንዳለ አብራርተዋል። በዋናነትም በአርባ ምንጭ ከተማ ድልፋና የመጀመሪያ ደረጃ ሆስፒታል አካል ጉዳተኞችን መሰረት አድርጎ የተሰራው ስራ ውጤታማ መሆኑን አስረድተዋል። ከእናቶች የወሊድ አገልግሎት ጋር በተያያዘ የሚሰራውንና አንድ እንደ ማሳያ ሰርተን አሳየናቸው። አንድ ቶይሌት፣ አንድ ሽንት ቤት፣ አክሰሰብል የሆነ ሽንት ቤትና የማዋለጃ ቦታው አሁን ግን ድልፋና ሆስፒታል ያለበትን ያው የምታውቁት ነው። ኦልሞስት ሙሉ ግቢውን አክሰሰብል አድርገዋል። የአርባ ምንጭ ከተማ አካል ጉዳተኞች ማህበር ምክትል ሰብሳቢ አቶ በላቸው ወሰን አካል ጉዳተኞች እንደ ማንኛውም ጤነኛ ሰው በሁሉም ዘርፍ ተጠቃሚ እንዲሆኑ እየተደረገ መሆኑን ጠቁመው ከእነዚህ መካከል ዊልቸር እንዲጠቀሙና በጤና መድን እንዲታቀፉ መደረጉ ዋነኛ መገለጫዎች መሆናቸውን አስረድተዋል። አንደኛው በጤና መድንም አግኝተናል። ሌላው ደግሞ ጤና ማዕከላት ለአካላተኞች ዊልቸር መጠቀም ያሉ መንገዶች አሉ። ከመግቢያው እስከ ውስጡ ድረስ ሁሉም ነገር ዊልቸሩ መግቢያ ተስተካክሏል። ሌላው ደግሞ በጤና ተቋም ለመስማት ተሳናቸው አስር ቋሚ የሚሆን ነገር በዛ ውስጥ የሆኑ የሚሰሩ አንድ ጤና እንትን የሚሰራ ሰው አለ። ለእሱ የምልክት ቋንቋ ስልጠና ምናምን ሰጥተናል። ሌላው ደግሞ ለአካላተኞች በተለያዩ በቀበሌም በሆንም በተለያዩ ቦርጃ ላይ የሆነ የሚያስፈልጓቸውን ነገሮች እንደጋፉ ምናምን ስትናል። አካል ጉዳተኛ ወይዘሪት አስኳል ዳአ በአደባባይ ወጥተን በዚህ መልኩ መብታችንን መናገር መቻላችን ትልቅ ጠቀሜታ አለው ነው ያለችው። ለአካል ጉዳተኞች እየተደረገ ያለው ድጋፍ ጥሩ የሚባል ቢሆንም በቂ ካለመሆኑ ጋር ተያይዞ ትኩረት ቢሰጠው መልካም ነው ብላለች። ያም ሆኖ ለእኛ ለአካል ጉዳተኞች በቂ አይደለም። ባለበት ቦታ አሁንም በየመንግስታዊና መንግስታዊ ያልሆኑ ድርጅቶቹ ተቋማት ሙሉ ድጋፍ ያደርጉ ለዚህ ለህብረተሰቡ በተነሳሽነት ያደርጉ የሚል ጥያቄ አነሳለሁ። በዕለቱም የደም ልገሳ ተግባር የተከናወነ ሲሆን በመድረኩም አካል ጉዳተኞች፣ የአካል ጉዳተኞች ዘመዶችና ጥሪ የተደረገላቸው ባለድርሻ አካላት ተገኝተዋል።